ከሰሳዎቹ ጀምሮ ሰፊ የፓርቲ ፖለቲካ ተሳትፎ የሚገኙትና ሀገራዊ ብሔርተኝነትና ዘውጋዊ ብሔርተኝነት በኢትዮጵያ በተሰኘው መጽሐፋቸው የሚታወቁት የፖለቲካ በባልደራስ ለሁለተኛ ዲሞክራሲ ፓርቲ በአሁኑ ሰዓት የፖለቲካ ጥናት ዘርፍ ኃላፊ የሆኑት አቶ አመሀ ዳኛውን የመክፈቻ ንግግር እንዲያደርጉልን ወደ መድረኩ ጋብዛለሁኝ። አቶ አመሀ ዳኛው እንግዲህ ያው ይሄ ርዕስ ለሁላችሁም አዲስ አይደለም። አሁን 30 አመት እንግዲህ ሞልቶናል በዚህ ጥያቄ ላይ ስንወዘወዝ። እንግዲህ የጎሳ ፖለቲካና የፌደራሊዝም ስርዓት በኢትዮጵያ ነው የሚለው ዛሬ የተሰባሰብንበት ርዕስ። ይሄ ርዕስ እንደምታውቁት የዚህ ሀገር ዋንኛው ችግር ነው። በተለያየ መልኩ በዚች ሀገር ላይ ብዙ መከራ ያስከተለ ነው። ይሄ ደግሞ እንዲሁ በንድፈ ሐሳብ ብቻ ሳይሆን ሁላችንም ባለፉት 30 አመታት በተጨባጭ የምናውቀው ነገር ነው። የጎሳ ፖለቲካ እና የዚህ የፌደራሊዝም ስርዓት የቋንቋ ፌደራሊዝም ስርዓት ሁለቱም በመሰረቱ አንድ ናቸው። አንዱ ያንደኛው ንጽብራቅ ነው። ያ ተቋማዊ አሰራር ሲሆን የጎሳ ፖለቲካ ምን ለው ደግሞ ያው ያንን ተቋማዊ አሰራር ተከትሎ በተግባር የሚሰራው በፖሊሲ ደረጃ የሚከነወነው ፖለቲካ ለማለት ነው። እና ምናልባት ያው ወደ ጎሳው ፖለቲካ በኋላ እንመጣበታለን። ይሄ ችግር ሁላችሁም እንደምታውቁት ተቋማዊ ችግር ነው። ኦነግና ህወሓት፣ ህወሓትና ኦነግ ቀደም ሲል ገና ህወሓት ስልጣን ከመያዙ በፊት በጫካ ውስጥ እያሉ ኤርትራ ውስጥ የተስማሙበትን ህገ መንግስት ነው ይዘው የገቡት ወደ ስልጣን በመጡበት ጊዜ። ያንን ህገ መንግስት ነው እንግዲህ መጀመሪያ የሽግግር ወቅት ቻርተር አሉት። ያ 1-2-3 አመት እስከ 87 ሄደ፣ 4 አመት ግድም ቆየ። ከዛ ቀጥሎ ደግሞ ያለው ያው በ87 ነሐሴ ላይ የታወጀው ህገ መንግስት ተብየው ነው። እና ትልቁ ተቋማዊ ችግር የዚህ ሀገር እንግዲህ ከዚህ ህገ መንግስትና ይሄንንም ህገ መንግስት መሰረት አድርጎ ምንም በሽግግር መንግስቱም የተዋቀረ የፌደራል አይነት ስርዓት ቢኖረውም በ14 ክልል ተዋቅሮ ነበር እንደምታውቁት። በኋላ በህገ መንግስቱ ነው ወደ 9 ክልሎች የመጡት። አሁን ደግሞ አንድ የሲዳማ ክልል የሚባል ተጨምሯል። እና የኢትዮጵያ ፌደራሊዝም በጣም ኦኮርድ የሆነ ስርዓት ነው። በቋንቋም እንዳይባል አንድ ወጥነት ያለው የቋንቋ ደረጃጀትም አይደለም። ጂኦግራፊያዊ እንዳይባል ደግሞ አንድ ወጥ የሆነ ጂኦግራፊያዊ አወቃቀርም የለውም። ለምሳሌ የደቡብ ክልል እንደምታውቁት ጂኦግራፊያዊ ነው ያረጉት። የአማራ ክልል፣ የትግራይ፣ የኦሮሚያ እንደዚህ የሚባሉት እነዚህ ደግሞ የቋንቋ መሰረት አድርገው የተካለሉ ክልሎች ናቸው። እና ወጥነት ያለው መመዘኛ እንኳን የሌለው ፌደራሊዝም ነው በኢትዮጵያ። የቤኒሻንጉልን ደግሞ በምትወስዱበት ጊዜ እሱ ደግሞ ይበልጥ የተዛባ ሁኔታ ነው። ለአምስት ብሔረሰቦች ነው በባለቤትነት የተሰጠው። ሌሎቹ እዛ ያሉ ቁጥራቸው ለምሳሌ በ19 ዓመተ ምህረቱን እንደው አሁን አላስታውስም እንጂ በ19 የመጨረሻው የህዝብ ቆጠራ በተካሄደበት ጊዜ በቤኒሻንጉል ውስጥ በርታ የሚባል ከአምስቱ ብሔረሰቦች ባለቤት ከተባሉት ብሔረሰቦች መካከል አንዱ የሆነ እሱ ወደ 199,000 ነው። ቀጥሎ በአጠቃላይ በቤኒሻንጉል ውስጥ ቀጣይ ቁጥር ያለው አማራው ነው። ከዛ ቀጥሎ ጉሙዝ ነው። ከዛ ቀጥሎ ኦሮሞ ነው። ሌሎች የሚገርማቸው ባለቤት ከተባሉት ከአምስቶቹ መካከል ማኦ የሚባል አንድ ብሔረሰብ አለ።
64 አባወራዎች ናቸው ያሉት በዚህ ብሔረሰብ ውስጥ በተካሄደው ቆጠራ መሰረት። ይሄ ብሔረሰብ ግን የቤንሻንጉል ክልል ባለቤቶች ከተባሉት ከአምስቱ መካከል አንዱ ነው። ከበርታ ቀጥሎ ወደ 170 ሺህ ህዝብ ያለበት ወይም አባላት ያሉት አማራው ሁለተኛው በቁጥር የቤንሻንጉል ጉሙዝ ባለቤት አይደለም። እሱ እንደመጤ ከክልሉ ውጪ እንደመጣ ተደርጎ ሁለተኛ ዜጋ ተደርጓል። ቤንሻንጉል የሚባል ደግሞ ብሔረሰብም የለም። ወይ ጂኦግራፊ አይደለም ወይ እንደሌሎቹ ብሔረሰብ አይደለም። ኮምፕሊትሊ ኦኮርድ ሆነ አወቃቀር ነው። ምንጩ ምንድነው ሲባል አሁን ለምሳሌ ለቤንሻንጉል ኦነግና ህወሓት በተለይ ህወሓት ምንም ሴንስ የማይሰጥ ክልል እየፈጠረ የሱን ኢንፍሉዌንስ ዓለምንም ተቀናቃኝ ለማስፋት በመፈለግ ወጥኖ ያደረጃው ክልል ነው። ለምሳሌ እንደምታውቁት በህወሓት ዘመን በጣም ብዙ የህወሓት ባለሀብቶች ይሄ ክልል በርሻ ምርትም ሆነ በማዕድን ምርት በጣም በጣም ሀብታም የሆነ ነው። ይሄ ስለሚታወቅ ያው ሊቋቋማቸው ማይችሏቸውን እንትኖች አደረይተው በኋላ ግን እነሱ እንደፈለጉ ገብተው ሊጫወቱበት በሚችሉት መልኩ ያደረጃጁት ነው። ይሄም በመሆኑ አሁን እንደምታዩት ይሄ ሁሉ ሰባዊ ልቀት የዘር ማጥፋት ወንጀል እየተፈጠረ ያለው ራሱን ለማስተዳደር በማይችል አመራር ስር የወደቀ ስርዓትና መዋቅራዊ ችግሩ ደግሞ ራሱ ክልል ሆኖ እንኳን በራሱ ሊተዳደር የማይችል ውጥንቅጡ የወጣ ስርዓት የሌለው አይነት መመዘኛ ተወስዶ ነው ይሄ ክልል አሁን በክልልነት እንግዲህ እንዲመዘገብ የተደረገው። እና አላማው ዞሮ ዞሮ አንደኛ አማራና ኦሮሞውን ከፋፍሎ ወያኔ ሁለቱን በማከፋፈል ላይ ነውና ኢትዮጵያን አለ ተቀናቃኝ ለመግዛት ፈልጋለሁ ብሎ የተነሳው ሁለቱን ትላልቆቹን በተመለከተ ሁለቱን በማፋጠጥና አስተራቂ ሆኖ በመቅረብ ሌሎቹን ደግሞ ትናንሾች አርጎ በሁሉ ነገር የራሱን ጫና ያሳረፈ እንደፈለገ እሱን የሚያዛውራቸውን አይነት ሁኔታዎች ይሄ በዲዛይን የተሰራ ፌደራሊዝም ነው። ፌደራሊዝም እንግዲህ ራስ በራስ ማስተዳደር ማለት ነው በጽንሰ ሐሳብ ደረጃ። ይሄ ማንንም ሰው ሊቃወመው የሚችለው አይደለም። ዲሞክራሲያዊ ስለሆነ ድረስ ደግሞ በጣም ለህብረተሰብ የሚረዳ ነገር ነው። አሁን ኢትዮጵያ ውስጥ ደግሞ ፌደራሊዝምን አንፈልግም ያለ የፖለቲካ ፓርቲ የለም። ትልቁ ጭቅጭቅ ያለው ፌደራሊዝሙ መመዘኛው ምንድነው መሆን ያለበት ለሀገራችን ሰላምና መረጋጋት ለህዝቡ በአንድነትና በሰላም ለመኖር የሚያመቸው አሰራር ፌደራሊዝም የተባለው ነገር በምን መመዘኛዎች ላይ ቢዋቀር ነው የሚል ነው እንጂ ችግሩ አሁን እነዚህ ጽንፈኛ ብሔረተኞች ያው በፕሮፓጋንዳ ደረጃ ለማስተባበል እንደሚሞከረው አህዳውያን ናቸው ፌደራሊዝምን አይፈልጉም የሚባለው ይሄ ዝም ብሎ ፍሬከርስ ከሆነ ስብከት ነው። ፌደራሊዝምን የማይቀበል የኢትዮጵያን አንድነት የሚደግፍ የፖለቲካ ፓርቲ በአሁኑ ጊዜ የለም። ሁሉም ይስማማበታል። በነገራችን ላይ አህዳዊነትም ቢሆን ምንም ክፋት የለውም። ለምሳሌ አሁን እንግሊዝ አህዳዊ ሀገር ናት። ችግሩ ክፋት የሚኖረው ምንድነው? ፌደራሊዝም ከዲሞክራሲ ተነጥሎ ይተግበር በሚባልበት ጊዜ ነው። የኢህአዴግን ፌደራሊዝም ፉርሽ ያደረገው የሁለቱን የኢህአዴግ የህወሓትና የኦነግን ፌደራሊዝም ፉርሽ ያደረገው ፌደራሊዝምን ራስን በራስ የማስተዳደርን መብት ከዲሞክራሲ ገንጥሎ ለአምባገነናዊ አገዛዝ መሳሪያ ለማድረግ በመሞከሩ ነው ነገሩ የከሸፈው እንጂ ፌደራሊዝም ከዲሞክራሲ ጋር አብሮ የሚሄድ ከሆነ ምንም ክፋት የለውም። እንዳልኩት እንኳን ፌደራሊዝም አህዳዊነትም ቢሆን አሁን እንግሊዝ ለምሳሌ አራት ትላልቅ ክፍፍል አለባት።
ዌልሾች አሉ፣ ስኮትሾች አሉ፣ አይሪሾች አሉ፣ እንግሊዞች አሉ። ዘ ብሪቲሽ ኤምፓየር የሚባለው እንደምታውቁት እነዚህን አራት በብሔር ደረጃ የሚገኙ ትላልቅ የህብረተሰብ ክፍሎች ያካተተ ነው። ግን ስርዓቱ አህዳዊ ነው። አህዳዊም ሆኖ የዌልሽ የራሱ ፓርላማ አለው፣ የስኮትላንድ የራሱ ፓርላማ አለው፣ አይሪሾች ራሳቸው አላቸው፣ ያው እንግሊዞች ናቸው። እና ሁለቱም ቢሆን የቅርጽ መንግስት አይነቶች ናቸው እንጂ ሁለቱም ዲሞክራሲያዊ እስከሆኑ ድረስ ሁለቱም አገርን በስርዓትና በሰላም ለማስተዳደር ምንም ይሄን ያህል የሚያስቸግር ነገር የለም። ነገሩ እንግዲህ ብዙ ብሔረሰቦች ሲኖሩ በአንድ ሀገር፣ ይሄ በሀውርታዊ ህብረ ብሔራዊ ሀገር በሚባል አንዳንድ ጊዜ ፌዴራሊዝም የሚመረጥበት ነገር ሊኖር ይችላል። ዞሮ ዞሮ ምንድን ነው? አህዳዊም ሆኖ ስልጣንን ወደ ታች ዲቮልቭ የሚያደርግ ያስተዳደር አይነት አለ። ፌዴራሊዝም ደግሞ በጽንሰ ሀሳብ ደረጃ ራሱ ስልጣንን ወደ በታች አካላት የማከፋፈልና በእያንዳንዱ ከቀበሌ ጀምሮ በወረዳ ደረጃ ህዝቡ ራሱ በመረጠው አካል እንዲተዳደር የማድረግ ነው። ይሄ ነው ጽንሰ ሀሳቡ። ግን እንደምታውቁት ከ1983 እነሱ ከገቡ ጊዜ ጀምሮ በሽግግር መንግስቱም ሆነ ያው በተካሄዱት አምስት ምርጫዎች እስከዛሬ ምርጫውም ትክክለኛ ስላልሆነ አንድ አምባገነናዊ አገዛዝ የአጫፋሪዎቹን ሰብስቦ ምርጫ እያጭበረበረ የቀጠለበት ሁኔታ ነው። ስለዚህ ፌዴራሊዝሙ ከዲሞክራሲ ጋር ግንኙነት ስለሌለው ፌዴራሊዝምም ሊባል አይችልም። ግን ሚስኮንሴፕሽን እንዳይኖር ፌዴራሊዝም ሆነ አህዳዊነት የሚባለው ነገር የመንግስት ቅርጾች ናቸው። በቅርጽነት ሁለቱም ቫሊድ ናቸው። ዋናው ነገር ዲሞክራሲ የመኖር ሁኔታ እና የየአገሮቹ ታሪካዊ አመጣጥና የመንግስት አመሰራረት ታሪክ ምንድን ነው ብሎ ለዛ ከታሪክ ለመጣ የመንግስት ውርስነት ተስማሚ የሆነ የመንግስት ቅርጽ የመስጠት ጉዳይ ነው እንጂ አንዱ በአንዱ ላይ ይሄን ያህል የበላይነት ያመጥፎ ነው ይሄ ጥሩ ነው የሚባል ነገር አይደለም። ለምን? በዓለም ላይ ያለው ልምድ የሚያሳየው አህዳዊ የሆኑም አሁን ጣሊያን አህዳዊ ነው፣ ፈረንሳይ አህዳዊ ነው፣ እንግሊዝ አህዳዊ ነው። ግን እነሱም ስልጣንን ዲቮልቭ አድርገው በአህዳዊነት እንኳን በፌዴራሊዝም በአህዳዊነትንም ቢሆን ስልጣንን ዲቮልቭ አድርገው ሁሉም አካባቢው ህዝብ አካባቢው እንዲያስተዳድር አድርገዋል። ስለዚህ ይሄ ዝም ብሎ በፌዴራሊዝም ላይ ያለ ልክ እንደ ቀኖና እና እንደ እምነት ተደርጎ ፌዴራሊዝም ካልተመረጠ ኢትዮጵያ አህዳዊ ትሆናለች፣ አህዳዊም ብትሆን ምንም ክፋት የለውም፣ ስልጣንን ዲቮልቭ ማድረግ ይቻላል፣ ይሄ የመንግስታዊ ቅርጽ ነው። ዞሮ ዞሮ አሁን ይሄንን እንደው ለንግግር አመጣሁት እንጂ ፌዴራሊዝምን የተቃወመ የፖለቲካ ድርጅት ኢትዮጵያ ውስጥ የለም። የኢትዮጵያን አንድነት ደግፋለሁ፣ የህዝቡን አብሮ መኖር ደግፋለሁ ብሎ በፕሮግራሙ ላይ ያሰፈረ ማናቸውም ፓርቲ ፌዴራሊዝምን እቃወማለሁ የሚል የለም። ነጥቡ ፌዴራሊዝም አለ ትክክለኛ ዲሞክራሲ አይሰራም የሚል ነው እንጂ ሌላ ልዩነት የለምና ይሄንን መገንዘቡ በጣም አስፈላጊ ነው። አሁን እንግዲህ ወደ ሂሱ በምንመጣበት ጊዜ የህወሓት እና የኦነግ ፌዴራሊዝም የሚለዩባቸው መመዘኛዎች አሉ። አንዱ እንግዲህ ቋንቋን ነው እነሱ እንደ ዋና መመዘኛ ያደረጉት። ቅድም እንዳልኳችሁ ሲፈልጉ ደግሞ ከቋንቋ ውጭ ጂኦግራፊካልም የሚያደርጉት ሁኔታ አለ። ግን ዋና ዋናዎቹን በሚመለከት ቋንቋን ነው አንድ ወጥነት ማለቴ በአንድ ወጥም ባይሆን ቋንቋን እንደ ዋና መመዘኛ አድርገው ወስደዋል። እንግዲህ ይሄን ካልን ዘንዳ የዚህ አይነት የቋንቋ ፌዴራሊዝም ትሩፋቶቹ ምንድን ናቸው ነው። ትሩፋቶቹን አሁን እንደምናየው ነው እንግዲህ የፖለቲካ መረጋጋትን ማሳጣት ነው። ከ27 ዓመት ተግባራዊነት በኋላ ድሮ ህወሓት በወታደራዊ ኃይሉ
በፖለቲካ ኢንትሪግ ችሎታው አንዱን ካንዱ በማጋጨት እና በአብዛኛው ደግሞ በኃይልና በአፈና ይችን ሀገር ጸጣርቦ 27 አመት ሲገዛ ኖሯል። አሁን እሱ ከስልጣን በተወገደበት ጊዜ ግን ያ የቀበረው ቦምብ እየፈነዳ መጣ ማለት ነው። እንግዲህ በትክክለኛ መመዘኛ የሀገሪቱን ታሪክ ባገናዘበ ይህ ዋናው ነገር ደግሞ የህዝቡን አሰፋፈር ያገናዘበ መሆን አለበት። ኢትዮጵያን ከሌሎች ሀገሮች ዩኒክ የሚያረጋት ነገር አለ። በተለይ ከአብዛኞቹ የአፍሪካ ሀገሮች ዩኒክ የሚያረጋት ምንድነው? የህዝቡ አሰፋፈር የራሱን የቻለ ኬሚስትሪ ያለው ነው። ለምን ይሄ ሀገር እና ይሄ መንግስት ከሺ ዘመናት በላይ እድሜ ያለው ነው። በእነዚህ 5 እና 6 ሺህ ዘመናት ብዙ የህብረተሰብ ቅልቅል ተካሂዷል። በታሪክ እንደሚታወቀው በሰሜን ብንሄድ የቤጃ ህዝቦች ፍልሰት የሚባላል። ቤጃዎች እንግዲህ እንደምታውቁት ምስራቅ ሱዳንን ይዘው ኤርትራንም ይዘው እስከ ግብጽ ታችኛው ፏፏቴ ድረስ በአብዛኛው የቤጃ ህዝብ የሚኖርበት ነው። ከአክሱም ዘመን በፊት ጀምሮ በኢትዮጵያ ታሪክ ውስጥ ዳማት የሚባል ስርወ መንግስት ነበር። ከዳማት በፊት ፑንት የሚባል ስርወ መንግስት ነበር። የኛ አገር ታሪክ ሁላችንም ትምህርት ቤት ገብተን የተማርነው ታሪካችን ከአክሱም የሚጀምር ይመስለናል። ከዛ በፊት ታሪክ ያላት አገርና መንግስት ያላት አገር ናት ይቺ አገር። እና ትልቁ የህዝብ ፍልሰት የቤጃ ህዝብ ፍልሰት የሚባለው ከሰሜን ኢትዮጵያ በላይ ምስራቃዊ ሱዳንን ጨምሮ የነበረው የቤጃ ህዝብ በጦርነት ጊዜ ፈልሶ እስከ ማህል ኢትዮጵያ ድረስ ደርሷል። ለምሳሌ የአክሱም ንጉስ ኢዛና ቤጃዎች ጋር ብዙ ጦርነት አካሂዷል። ቤጃዎች ግብጽንም ይወጋሉ ኢትዮጵያንም ይወጉ ነበር። እና በተለይ ከአክሱም ነገስታት ከቀዳማዮቹ የአክሱም ነገስታት ጀምሮ ብዙ ውጊያ ይካሄድ ነበር። እና ኢዛና በድንጋይ ላይ ጽፎ በተወልን ቅርጽ መሰረት ቤጃዎችን እንዳሸነፈና በሺ የሚቆጠሩ ቤጃዎችን ከነከብታቸው አምጥቶ ጎንደር አስፈሯቸዋል። ደምቢያ ላይ ቤጌ ምድር የሚባለው ስም የመጣው ቤጃ ምድር ከሚባለው ነው። እንግዲህ ከሰሜን ጎንደር በላይ ከደቡብ ጎንደርም ልንል እንችላለን በላይ ያለው ህዝብ ከፍተኛ የቤጃ ህዝብ ቅልቅል ያለበት ህዝብ ነው። መሃል ኢትዮጵያ ደግሞ ያገው ህዝብ ያለበት ነው። ደቡብ ኢትዮጵያ ደግሞ ራሳቸውን የቻሉ አስተዳደር የነበረባቸው ህዝቦች ነበሩ። ስፋት ያላቸው ነገዶች ነበሩ። በኋላ ደግሞ በ16ኛው መቶ ክፍለ ዘመን የኦሮሞ ህዝብ ከዛ በፊት እንደምታውቁት በኢትዮጵያ ታሪክ ከ9ኛው መቶ ክፍለ ዘመን ጀምሮ እስከ 14ኛው እስከ 15ኛው መቶ ክፍለ ዘመን ድረስ ሁለት ኃይሎች ነበሩ። የኢትዮጵያ ንጉሠ ነገሥት መንግስት ስልጣን አለ። ከዛጎዮች በኋላ ወደ ሸዋ መጥቶ ብዙ ነገስታት የነገሱበት። ከዛ ደግሞ በምስራቅ በኩል የእስላማዊ ሱልጣኔቶች አስተዳደር ነበር። እነዚህ የእስላማዊ ሱልጣኔቶች እንግዲህ ባሌንም በከፊል አርሲንም ሀረርጌን በአጠቃላይ ይዘው ኃይል ሲያገኙ ግብራቸውን እያቋረጡ፣ ኃይል ሲያገኙ ደግሞ ለማዕከላዊ መንግስት እየገበሩ የሚኖሩ ነበሩ። በዚህ ሁሉ ሂደት ውስጥ እንግዲህ ገና የኦሮሞ ህዝብ ኢትዮጵያ ውስጥ ያልገባበት ጊዜ ነው ይሄ። በኋላ በ14ኛው መቶ ክፍለ ዘመን ያው በግራኝ መሐመድ ጦርነት ምክንያት የክርስቲያናዊው መንግስት ሲሸነፍ ይሄ መሸናነፍ ወደ 30 አመት ጊዜ ወስዷል። እርግጥ መጀመሪያ አሸነፉ፣ በኋላ ተሸነፉ፣ እንደገና ተነሱ። ሁለቱ ኃይሎች ማዕከላዊው መንግስትና የምስራቃዊው የእስላሙ ኃይል ሁለቱም ያው ኢትዮጵያን በበላይነት ለመቆጣጠር ነው እንጂ ግዛት ለመከፋፈልም አልነበረም። በመሰረቱ ግራኝ መሐመድ ራሱ አሁን ብዙ ሰው
እርግጥ ብዙ ጥፋት አጥፍቷል ጦርነቱ። የሱ ዓላማ ግን ከተማውን ደምቢያ ላይ መስርቶ ኢትዮጵያን አንዳርጎ እስላም አርጎ ለማስተዳደር ነበር። ለመገንጠልም አልነበረ። እና ያው ሃይማኖቶች ለበላይነት ይጣላሉ። ይሄ በኢትዮጵያ ብቻ የመጣ ነገር አይደለም። በአውሮፓ ሀገሮችም አይተናል። ከዛ በኋላ ነው እንግዲህ ሁለቱ ኃይሎች ባደረጉት የ30 አመት ጦርነት ሙልጭ ብለው ሲዳከሙ በጦርነት ኢኮኖሚውን ሲደቅ ያን የተከላካይ ኃይል ስላልነበረ እንግዲህ ኦሮሞዎች ከነበሩበት ከባሌ በታች ከነበረው አካባቢ ወጥተው ያው ወደ ኢትዮጵያ ደጋ መሬቶች መጡ። ወደ መሃል ኢትዮጵያም ወደ ደቡብ ኢትዮጵያም እስከ ሰሜን ኢትዮጵያ ድረስ እስከ ትግራይ ድረስ የደረሱበት ሁኔታ አለ። ይሄ ተጨባጭነት ያለው የኢትዮጵያ ታሪክ ነው። ስለ አዳዊነት ማወራን ስለ ፌደራሊዝም ማወራን መሰረቱ የኢትዮጵያ ህዝብ አሰፋፈር ምን አይነት ነው የሚለው ነው። ሶቪየት ህብረት ፌደራሊዝም የሚል ነገር ስለተከተለች ወይም ደግሞ ጀርመን ስለተከተለች ወይ አሜሪካ ስለተከተለች እኛ መከተል አለብን የሚል ነገር አያስገድም። እምንቀስመውን ነገር ባስተዳደር ስርዓት ከሀገራችን ታሪክና ከህዝቡ አሰፋፈር ጋር ይሄዳል አይሄድም የሚለውን በደንብ አድርገን መገንዘብ አለብን። አሁን ምንድን ነው? ኦኬ ፌደራሊዝም ጥሩ ስርዓት ነው። ብንቀበለው ምንም ክፋት የለውም። ከውጭ ኮሪጅን በዚህ ሀገር እንደዚህ በዚህ መበዘኛ ስለተደረገ እኛም እንደዚህ እናርግ የሚለው ነገር ነው ትልቁ ችግር። እንደምታውቁት ፌደራሊዝም ብቻ ሳይሆን ማርክሲዝምንም ወደ ኢትዮጵያ በመጣበት ጊዜ ያው በ60ዎቹ ትውልድ ግፊት ያደረግነው ነገር ምንድነው? እኔ ለምሳሌ አንዱ አክቲቪስት የነበርኩ ነኝ የ60ዎቹ ትውልድ። በጣም የሚያስቅ ነገር ልንገራችሁ። በነበረው የ60ዎቹ ትውልድ የፖለቲካ አንደኛ ማርክሲዝምን እንደ ፍልስፍናና እንደ አስተምህሮ አድርገን አይደለም የተቀበልነው። ባክግራውንዳችን በተለይ ክርስቲያን ይሆን ነው። ባክግራውንዳችን የኢትዮጵያ ቤተክህነት የተዋህዶ ቤተክርስቲያን አስተምሮ ስላለ እንግዲህ ያው ከቄስ ትምህርት ጀምረን የተማርንበት ቤተሰቦቻችን ሲያስተምሩን ያደጉበት ሁኔታ ያ ስለሆነ ማርክሲዝም ወደ ኢትዮጵያ ሲመጣ የተቀበልነው እንደ አስተምሮ ሳይሆን እንደ ቀኖና ነው። እንደ ሃይማኖት አድርገን ነው የተቀበልነው እንጂ ፍልስፍናውን በደንብ አንብበን ገብቶን አልተቀበልነውም። እኔ ራሴ የአዲስ አበባ ዩኒቨርሲቲ ተማሪዎች ማህበር ሁለተኛ ጸሐፊ ነበርኩ ከለውጡ በፊት። የሚገርማችሁ ነገር እንግዲህ ማርክሲዝም ወደ ኢትዮጵያ የገባው ያው ንጉሱም ራሳቸው ለውጥ ማድረግ በነበረባቸው ጊዜ ለውጥ ለማድረግ ባለመፈለጋቸው እና ደግሞ በዛ ጊዜ ባለም አቀፍ ደረጃ ሶሻሊዝም ገኖ ስለነበረ በአጋጣሚ ደግሞ ይህን ሶሻሊዝም የተከተሉ ሁለት ትላልቅ አገሮች ሩሲያና ቻይና ሶሻሊስት ነን ብለው ጥሩ የእድገት ደረጃ ላይ ስለደረሱ የ60ዎቹ ትውልድ ኢትዮጵያን እንግዲህ ንጉሱ ይከተሉ የነበረው የለዘብተኛ አመለካከት አገሪቱን ካላበለጸገ ለምን እስቲ ሶሻሊዝምን አንሞክርም በሚል በዚህ ተጽዕኖ የገባ ነው እንግዲህ ማርክሲዝም። በገባበት ጊዜ ግን እንደ ቀኖና አርገን ስለተቀበልነውና ቲዮሪው ስላልገባን ያልገባንን ንድፈ ሐሳብ ነው በህዝቡ ላይ ለመጫን የፈለግነው። እና እኛ ዩኒቨርሲቲ ሆነን ስንከራከር በዚህ በተማሪው ንቅናቄ ውስጥ ክርክር ለማሸነፍ ብቻ ላይብረሪ ንገባና ሌኒንና ስታሊን ወይም ማርክስ ያሉትን መጽሐፍ ሙሉ የሚያነብሰው የለም። እንደው ይሄን አጥብቄ ልንገራችሁ እኔ ራሴ አንድ ሙሉ መጽሐፍ አንብቤ አላቅም ስለ ማርክሲዝም። ዋና የማርክሲዝም አቀንቃኝ የነበርኩ ሰው ነኝ። ምንድነው የምናረገው? ክርክር ማታ ዩኒቨርሲቲ ውስጥ ይኖራል። በተማሪው እንቅስቃሴ ውስጥ እንገባና ዛ ለክርክራችን የሚያመች አንድ ቻፕተር ወይ ሁለት ፔጅ እናነባለን። እንደ አሽሽ እንደው አስክሮን ስለነበረ ያን ድፋ ሐሳብ ለምን ማርክስም አጻጻፉ ፖለሚካል ነው። ቋንቋቸው ማርክስና ሌኒን የሚጠቀሙት ቋንቋ ለወጣት የህብረተሰብ ክፍል በጣም ካፕቲቬቲንግ ነው። የሚገርማችሁ ነገር እና ሌላ ሰው እንኳን እንዳይጠቀምበት ቅድድ እናረግና ያችን መኝታ ቤት ወስደን ከላይብረሪ የላይብረሪ መጽሐፍ ነው ልባሩ ያችን ቀደን
መኝታ ቤት እንገባና ማታ ምጥጥ አርገን ስብሰባ ላይ ያችንን ተፋታል በአማርኛ ቀይረን ማለት ነው። ያው የነሱ ሊትሬቸር በአብዛኛው እንግሊዘኛ ስለሆነ ይሄ እንግዲህ ልብ አድርጎ አልገባንም እኮ ክርክር ለማሸነፍ ነው እንጂ አንድ ንድፈ ሐሳብ ወይም አንድ ሐሳብ በኮንቴክስት ነው የሚጻፈው። ኮንቴክስቱን ሙሉ በሙሉ ለማግኘት መጽሐፉን በሙሉ ማገናዘብ ያስፈልጋል። ፔሸንሱም አልነበረን ፍላጎቱም የለም ዝም ብሎ ለብለብ ያለች ነገር ብቻ ይዘን ለጊዜው ያችን ክርክር አሸንፈን የበላይነት በክርክር ላይ አስፈነን እሚቃወመንን እንደ ደም ጠላት ነበር ስናየው የነበረው። እንዴት እዚህ ለኛ እንዴት አድርጎ እንዳደነዘዘን ያ ንድፈ ሐሳብ እና በዚህ መሰረት ነው እንግዲህ አሁን ህገ መንግስቱ ስምታቁት የራስን እድል በራስ የመወሰን መብት የሚባለው ነገር የመጣው ከነስታሊን ከነሌኒን የመጣ ነገር ነው። ያ ነገር ወደ ኢትዮጵያ ሲገባ መጀመሪያ እነሱ ዛ በምን አይነት ሁኔታ ተጠቀሙበት የሚለው ነገር እንኳን አናቀ የራስን እድል በራስ የመወሰን መብት በአውሮፓና በምስራቅ አውሮፓ ተግባራዊ በተደረገበት ጊዜ በምን አይነት ዓለም አቀፍ ሁኔታ በምን አይነት አውሮፓዊ ሁኔታ ሊተገበር እንደ ተጀመረና እነማን የዚህ ጽንሰ ሐሳብ ቀዳሚ አቀንቃኞች እንደነበሩም በስነ ስርዓት አላወቅ ነው። ከነሱ ኮፒ ያረግን ኢትዮጵያ ውስጥ ይሰራል ብለን አመጣን። የኢትዮጵያ ህዝብ ታሪክና የህዝቡ አሰፋፈር ወሳኝነት ያለው ነገር ነው። ለምሳሌ አሁን የቋንቋ ፌደራሊዝም ተብሎ እንደምታውቁት አማራ ኦሮሞ ምናምን ትላልቅ ክልሎች አሉ። በደርግ ጊዜ በኢትዮጵያ የብሔረሰቦች ኢንስቲትዩት የተጠና አንድ ጥናት ነበር። አንድ ብቻ አይደለም ብዙ ጥናቶች ተጠንተዋል። በደርግ ጊዜ በኢትዮጵያ ምን ያህል ብሔረሰቦች አሉ? ምን ያህል ቋንቋዎች አሉ? የእያንዳንዱ ብሔረሰብ አሰፋፈር እንዴት ነው? የቋንቋ ስርጭቱ በወረዳ ደረጃ ተጠንቷል። ጎበዝ ያን ጊዜ ከ1975 እስከ 1977 ነው ይሄ ጥናት የተጠናው። ብዙ ጥናቶች ተጠንተዋል። ከዚህ ውስጥ አንድ ጥናት ነው አሁን መጠቅስላችሁ። በኢትዮጵያ ውስጥ ባሉት የ544 ወረዳዎች ውስጥ ያለው የቋንቋ ስርጭት ምን ይመስላል የሚለው ነገር ያን ጊዜ በዛ በኢትዮጵያ ብሔረሰብ ኢንስቲትዩት የነበሩት ምሁራን አጥንተውታል። እነዚህ ምሁራን የተወጣጡት ከታሪክ፣ ከሶሲዮሎጂ፣ ከጂኦግራፊ፣ የቋንቋ ጠበብት ብዙ ምሁራን ነው ደርግ አሰባስቦ የነበረው። ከነበሩት 540 ወይም ጥናቱ ከተደረገባቸው 544 ወረዳዎች መካከል በአንድ ወረዳ ውስጥ አንድ ቋንቋ ብቻ የሚናገሩ ወረዳዎች ከ544ቱ ስንት እንደሆኑ ታውቃላችሁ? 30 ብቻ ናቸው። 5% ከ544 የኢትዮጵያ ወረዳዎች ውስጥ አንድ ቋንቋ ብቻ በወረዳው በሙሉ የሚነገርበት የወረዳ ቁጥር 5% ሆኖ ነው የተገኘ። ይሄ ማለት ምን ማለት ነው? የኢትዮጵያ ህዝብ አሰፋፈር በእጅጉ የተሰበጣጠረ መሆኑን የሚያሳይ ነው። በአንድ ወረዳ ውስጥ ከአንድ በላይ ቋንቋ ነው የሚነገረው። በአብዛኛው 3-4 ቋንቋዎች እስከ 5 ቋንቋዎች የሚነገርባቸው አሉ በጥናቱ መሰረት። ስለዚህ የቋንቋ ፌደራሊዝም በምንልበት ጊዜ ይሄንን የኢትዮጵያ ህዝብ አሰፋፈር ከግምት ውስጥ ያላስገባ ዝም ብሎ ከውጭ የመጣ ቀኖና ነው። ውጤቱ ደግሞ አሁን እንደምታዩት ኦሮሚያ የሚባል ክልል፣ አማራ የሚባል ክልል በኢትዮጵያ ታሪክ ውስጥ አይታወቁ። ህወሓት ይዟቸው የመጣ ክልሎች ናቸው። እስከ 1983 ድረስ የኦሮሞ ክልል፣ የአማራ ክልል የሚባል የለም። እርግጥ ታሪካዊ የሆኑ ክልሎች አሉ። ትግራይ ታሪካዊ ነው፣ ራሱን ችሎ በራሱ ሰዎች ሲተዳደር የኖረ ነው። በወጋዴንም በኩል ያለው እንደዚህ ነው። በደቡብም በኩል የራሳቸው የሆነ ኪንግደም
ያላቸው ሞሮሌስ እዛም ቢሆን ድንበርን በተመለከተ የተለየበት ሁኔታ አይደለ እና የኢትዮጵያ ህዝብ እስከዚህ ድረስ የተሰበጣጠረ ህዝብ ነው። ይሄንን ህዝብ ነው አሁን በአርቲፊሻል ድንበር ቋንቋ ተብሎ ኦሮምኛ ተናጋሪ ተብሎ ያንንም ያክል ትልቅ ግዛት እንደምታቆት ለአንድ ብሔረሰብ ብቻ ተሰጥቷል። እዛ ውስጥ ከ10 በ70 አሁን በመጨረሻ በነበረው ሴንሰስ ከ11 ሚሊዮን በላይ አማራ አለ። ከምባታ አለ፣ ሀዲያ አለ፣ ጉራጌ አለ። የሌለ ብሔረሰብ የለም በኦሮሚያ ክልል ውስጥ። ግን ያ ክልል ለአንድ ብሔረሰብ በብቸኝነት እና በባለቤትነት ተሰጥቷል። እና ብዙ ችግር ያለበት ከኢትዮጵያ ሁኔታ ጋር ያልተገናዘበ ፌዴራሊዝም ነው ኢትዮጵያ ውስጥ ያለው። ይሄ ይሻሻል፣ አለበለዚያ ውጤቱ ይሄው እንደምታዩት ነው። የኢትዮጵያ የሀገር ውስጥ አከላለል ወያኔ ኢንትሮዲውስ ያደረገው አከላለል ለኢትዮጵያ ህዝብ እልቂትና መከራ እየጋበዘ የሆነበት ምክንያት አምጥተው ኢምፖዝ ያደረጉት ክልልና በውስጡ የሚኖረው ህዝብ አሰፋፈር አንድ አይደለም። በጣም የተወሳሰበ ወደዚህ ወደዛ የሄደ ስርጭት ያለው ህዝብ ነው። በሺ ዘመናት ሂደት እንቅስቃሴ ያንን ያላገናዘበ ፌዴራሊዝም ነው አንድ። ሁለተኛ ቋንቋ ብቻ ደግሞ መመዘኛ ሊሆን አይችልም ለፌዴራሊዝም። በየትም ሀገር እንደዚህ አይነት ነገር የለም፣ በኢትዮጵያ ብቻ ነው። ህንድ ለምሳሌ እርግጥ ከሶስቱ ትላልቅ መመዘኛዎቿ አንዱ ቋንቋ ነው። ግን አንድ ቋንቋ ተናጋሪን አንድ ክልል አላደረገችም ህንድ። ልክ ስዊዘርላንድ እንዳለው ማለት ነው። ስዊዘርላንድ አሁን ሶስት ትላልቅ ቋንቋዎች አንድ እየጠፋ ያለ ሮማኒሽ የሚባል ቋንቋ አለ። 26 ካንቶኖች አሉ። ከ26ቱ ውስጥ 16ቱ ጀርመንኛ ይናገራሉ። 8 ናቸው 9ኞች ፈረንሳይኛ ይናገራሉ። አንድ ደግሞ ጣሊያንኛም ይናገራል። ጀርመንኛ የሚናገሩት በተለያዩ ካንቶኖች ናቸው። ፈረንሳይኛም እንደዚሁ ቋንቋ አይደለም የነሱ። ያው ልብ አድርጉ፣ ስዊዘርላንድ ፌደራል ሀገር አይደለችም፣ ኮንፌደራል ሀገር ናት። እኛ የምናወራው ስለ ፌደራሊዝም ነው። ስለዚህ የኢትዮጵያ ፌደራሊዝም በሁሉም መመዘኛዎች የከሸፈ ማለቴ 26 ሀገሮች አሉ። በዓለም ውስጥ ካሉ 193 ሀገሮች 26 ሀገሮች ብቻ ነው የፌዴራሊዝም ስርዓት የሚከተሉት። የነሱንም የፌዴራል ስርዓት ያወቃቀር ሁኔታ እንኳን በስነ ስርዓት እንኳን ኮፒ አላደረግ ነው። ኮፒ ማድረግ ደግሞ ለሀገር አይበጅም። ማለቴ እውቀትን መሳብ መውሰድ ጥሩ ነው። ከሀገራችን ተጨባጭ ሁኔታ ጋግረን አዋህደን ነው መውሰድ ያለብን። ስለዚህ ይሄ ያልሆነ የፌዴራል አወቃቀር ነው። እዚያ ርስቱ ላይ የምታዩትን የጎሳ ፖለቲካ የተባለው ይሄ ነው። እንግዲህ ቋንቋ መመዘኛው የሆነ የፌዴራል አወቃቀር የሚከተለው ፖለቲካ የጎሳ የነገድ ፖለቲካ፣ ብሔረሰብን ብትሉት ያው ነው። በዚህ ምክንያት አሁን ኢትዮጵያ መከራ ውስጥ ገብታለች። ለምን? ቋንቋን መመዘኛ ያደረገ ፌዴራሊዝም ለኢትዮጵያ የሚበጅ ነገር አይደለም። ይሄን እንግዲህ ወደ ህገ መንግስቱ ደግሞ ስትሄዱ የመጀመሪያዎቹ አንቀጾች ብሔር ብሔረሰቦች፣ ህዝቦች ተፈቃቅደው ኢትዮጵያን ፈጥረዋታል ይላል። እንግዲህ እናንተ ሁላችሁም እድሜያችን እኛም ሸምገል እንላለን፣ ብዙዎቻችሁ ወጣቶች ናችሁ። የኔ ቢጤዎችም አንዳንድ አያለሁ ሸምገል ያለው ኢትዮጵያ በ83 ዓመተ ምህረት ነው የተፈጠረችው። ምን አይነት ግብዝነት ነው ይሄ? ኢትዮጵያ እኮ የሺ ዘመናት ታሪክ እኮ ያላት ነው እንጂ የተወሰኑ ብሔረሰቦች በፈቃደኝነት ኮንስቲትዩት ያደረጓት እኮ አገር እኮ አይደለች። ስለዚህ ነው ይሄ ህገ መንግስት መለወጥ አለበት፣ ይሄ ቋንቋ ፌዴራሊዝም መለወጥ አለበት የሚባልበት ምክንያት የሀገሪቱንም ሁኔታ አላገናዘበም። ከውጭም ደግሞ የገለበጠውን ነገር በትክክል እንኳን አልገለበጠውም። ይሄ በመሆኑ ምክንያት ይቺ ሀገር አሁን ፍዳዋን እየቆጠረች ነው። ይቺን ሀገር በሰላም የህዝቡን ሰላም ጠብቆ አረጋግቶ ለማስተዳደር የሚቻለው እነዚህ ሁለት ነገሮች ሲቀየሩ ብቻ ነው። ከዚህ ውጪ ኢትዮጵያ መፍትሄ የላትም። ይሄ ሳይሆን ደግሞ
የኢትዮጵያ ኢኮኖሚ የህዝብ ሰላም ሳይረጋጋ አገር ሳይረጋጋ ሰው ወደ ምርት እንዴት ሊሄድ ይችላል? አገር ያገር ኢኮኖሚ እንዴት ሊያድግ ይችላል? እና አሁን ስለ ኢኮኖሚ እድገት ብዙ ማውራት ይቻላል። የኢኮኖሚ እድገት ግን በዚህ አይነት ፖለቲካ ውስጥ ሊመጣ አይችልም። ፖለቲካው ሰላምን በአገር ላይ ሊያሰፍን የሚችል ስላልሆነ ስለ ኢኮኖሚ እድገት ኢትዮጵያ ውስጥ ማውራት አይቻልም። እና ይሄ አይነት ችግር ስላለ እንግዲህ ፌደራሊዝሙም የተዛባ ነው። ያን ተከትሎ ደግሞ የሚቀነቀለው የጎሳ ፖለቲካ ደግሞ ህብረተሰቡን ከ83 በፊት ብዙዎቻችን አንተ አማራ ነህ፣ ኦሮሞ ነህ፣ ከምባታ ነህ፣ ሀዲያ ነህ ተጣይቀን አናውቅም። አብረን ተምረን አብረን አድገን ሁላችንም እንደ ችሎታችንና እንደ ተሰጧችን ኢትዮጵያ የሰጠችንን ተቀብለን የምንኖር ሰዎች ነን በወንድማማችነት። ይሄ ነገር የተበከለው ከ83 ወዲህ ነው። አሁን የህዝብ ለህዝብ መጠራጠር ነው የመጣው። ይሄ ደግሞ ምንጩ የጎሳ ፖለቲካ ነው እና የጎሳ ፖለቲካን አምርሮ መዋጋት ያስፈልጋል ለማለት ነው። አመሰግናለሁ።